በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አድማጭ ተመልካቾቻችን ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። በዛሬው ዕለት ከእንግዳችን መምህር አብይ ጌታሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤት ማደራጃ መምሪያ ማህበረ ቅዱሳን የስብከተ ወንጌል ማስፋፊያ መደበኛ አስተባባሪ ጋር እንነጋገራለን። ቆይታችሁ ከኛ ጋር እንዲሁም በታላቅ አክብሮት እንጋብዛለን። እንድንነጋገርበት የመረጥነው ርዕስ ከባለፈው የቀጠለ ነው። ባለፈው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅድመ ሥጋዌ አምላክነቱን እግዚአብሔርነቱን ተነጋግረን መተናል። የዚህ አቀጣይ ክፍል ደግሞ ዛሬ እንዲያነሱልኝ የምፈልገው ኢየሱስ ክርስቶስ ቅድመ ሥጋዌ በእግዚአብሔርነቱ ፈጣሪነቱን የማይቀበሉ የማያምኑ አሉ። ለእነርሱ ምንድን ነው ምላሻችን? እሺ፣ እግዚአብሔር ይስጥልኝ። ወሳኝና መሰረታዊ ጉዳይ ነው። እንግዲህ በባለፈውም እንዳነሳ ነው ስለ ኢየሱስ ክርስቶስ ለመናገርም ለመጻፍም በኢየሱስ ክርስቶስ ለማመንም ኢየሱስ ክርስቶስ ማን ነው የሚለውን መጀመሪያ ማወቅ መረዳት ያስፈልጋል። ባለፈው ሳምንት እንዳነሳ ነው ኢየሱስ ክርስቶስ የባህሪ አምላክ ነው። ኢየሱስ ክርስቶስ እግዚአብሔር ነው። ስለዚህ ኢየሱስ ክርስቶስ እግዚአብሔር ነው ብለን ካልተነሳን አምላክነቱን ማወቅ አንችልም። ደግሞ ዛሬ የምናነሳው ደግሞ ፈጣሪነቱን ማወቅ አንችልም። ለምን? እግዚአብሔር አምላክ ነው፣ እግዚአብሔር ፈጣሪ ነው። ያንን ለማየት ደግሞ መጽሐፍ ቅዱሳዊ ጽሑፎችን ማንሳት ያስፈልጋል። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመጽሐፍ ቅዱስ ላይ የተመሰረተ ነው ትምህርት ያላት። እንግዲህ አስተምሯ ትምህርቷ በሙሉ የሚመነጨው ከመጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ የሚወለዱ ሌሎች መጽሐፍት ቢኖሩም እነዚያ መጽሐፍ ቅዱስን አህለው መጽሐፍ ቅዱስን መስለው የሚወለዱ ከመጽሐፍ ቅዱስ የሚወጡ ትምህርቶች አሏት። እነዚያ ውስጥም ስለ ክርስቶስ የባህሪ አምላክነት የሚናገሩ ትምህርቶች አሉ። ግን ዛሬ እንደው ይሄንን ጥያቄ ብዙ ጊዜ የሚያነሱ አካላት እኛ ከመጽሐፍ ቅዱስ ውጪ ሌላ አናምንም፣ ሌላ አንቀበልም ስለሚሉ እነሱ የሚቀበሉት መጽሐፍ ቅዱስ ምን ይላል? ኢየሱስ ክርስቶስ ፈጣሪ እንደሆነ መጽሐፍ ቅዱስ የሚናገረውን ለማየት እንሞክራለን። እንግዲህ ኢየሱስ ክርስቶስ የባህሪ አምላክ ከሆነ፣ ኢየሱስ ክርስቶስ እግዚአብሔር ከሆነ፣ ኢየሱስ ክርስቶስ ፈጣሪ ነው። ባለፈው ባነሳ ነው በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ቁጥር 3ን ስንመለከት ለምሳሌ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ካለ በኋላ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ የሆነ አንድም ነገር የለም። ዘቦቱ ሁሉ ከሆነ ወዘልሜለ ውሳ አልቦ ዘኮነ ወኢምንትኒ ይለዋል ግዕዙ ራሱ። ምንም ነገር ያለ እርሱ የሆነ የለም። ዮሐንስ አስቀድሞ እንደነገረ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። እግዚአብሔር ነው እሱ ቃል የሚባለው አካላዊ ቃል እግዚአብሔር ወልድ እሱ እግዚአብሔር ነው ካለ በኋላ እግዚአብሔርነቱን ከነገረን በኋላ ሁሉ በእርሱ ሆነ አለ። ስለዚህ ሁሉ በእርሱ የሆነው ለምን? ኢየሱስ ክርስቶስ እግዚአብሔር ስለሆነ፣ ኢየሱስ ክርስቶስ አምላክ ስለሆነ። ስለዚህ አንድ ሰው ኢየሱስ ክርስቶስን እግዚአብሔር ነው ብሎ ካላመነ ሌላ ነገር ነው። ባለፈው እንዳልነው ሌላ ለፍጡራን የሚቀጠሉ ቃላትን ወይም ከራስ አስተሳሰብ፣ ከራስ እምነት፣ ከራስ ከምናድግበት፣ ከምንወጣበት፣ ከምናነበው የሚወጡ የሚፈልቁ ስሜቶች አሉ። ከዚያ ስሜት ወጥተን ወይም የራስን የተሳሳተ አስተምህሮ ለማጠንከር ክርስቶስን ሌላ ልንለው እንችላለን። ባለፈው እንዳልነው እኮ ቅዱስ ጴጥሮስ የመሰከረው ምስክርነት ነው፣ እውነት ነው የተገኘው አይደለም። ቅዱስ ጴጥሮስንም ያስመሰገነው እግዚአብሔር ራሱ ባለቤቱ እግዚአብሔር ወልድ አካላዊ ቃል ኢየሱስ ክርስቶስ ጴጥሮስን አንተ ብፁዕ ነህ ያሰኘው እኮ ጴጥሮስ ትክክለኛውን ማንነቱ ስለመሰከረ ነው። ዮሐንስ መጥምቅ ስላይደለ፣ ነቢይ ስላይደለ አይደለ፣ ከነቢያት አንዱም ስላይደለ። እውነት ነው ነቢያት ታምራት አድርገዋል። የእሱ ታምራት ግን ይለያል፣ የባህሪው። ስለዚህ እንደነ ቅዱስ ጴጥሮስ ወይም እንደ ኢትዮጵያዊ ጃንደረባ እንደ ባኮስ
ኢየሱስ ክርስቶስን የእግዚአብሔር ልጅ ሆነ እግዚአብሔር ነው ብሎ ከማመን ነው መጀመሪያ ያለበት ሰው መጀመሪያ ስለ ክርስቶስ ለመናገር ስለዚህ ኢየሱስ ክርስቶስ ቅድም እንዳልነው እግዚአብሔር ነው አምላክ ነው እግዚአብሔር ከሆነ ደግሞ አምላክ የሆነ አካል እግዚአብሔር እሱ ፈጣሪ ነው ስለዚህ ኢየሱስ ክርስቶስ ፈጣሪ ነው ስለዚህ ነው ቅዱስ ጳውሎስ በዚህ በዕብራውያን ምዕራፍ 1 ቁጥር 2 ላይ ስጋ ለብሶ አካላዊ ቃል ኢየሱስ ክርስቶስ ወደዚህ ዓለም መምጣቱን ከነገረን በኋላ የመጣውም የማይታየውን የተሰወረውን ይሄ በሰው ስሜት በአምስቱ የስሜት ዋሳት ሰዎች ሊረዱት የማይችሉትን አምላክ ሊገልጥልን ሊያሳይልን እንደመጣ ከነገረን በኋላ ምን አለ? ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ደግሞ ተናገረን ለኛ ገለጠልን ስለማን ስለ እግዚአብሔር ገለጠልን የማይታየውን አምላክ እንድናየው ሆኖ ተገልጦ አሳየን ሲናገር ሰዎች መስማት የማይችሉትን አምላክ ስጋ ለብሶ ሰው ሆኖ አካላዊ ቃል እግዚአብሔር ወልድ ያንን የማይሰማውን አምላክ ድምጹን እንድንሰማ ሆነን እንድናምን ያንን ድምጹን ያሰማል እግዚአብሔርን አሳየና ክርስቶስን ገለጠልን ካል ዓለማትን በፈጠረበት አሁን ይሄ እንዳሪዮስ ፈጥሮ ፈጠረበት ማለት አይደለም በነገራችን ላይ በጣም የሚያሳዝነው ያሪዮስ ትምህርት አሪዮስ እኮ ኢየሱስ ክርስቶስ እግዚአብሔር ወልድ ጥበብ እንደሆነ ያመነ መልሶ ፍጡር አለው ለምሳሌ እሺ እሱ የሚለው እግዚአብሔር አብ አምላክ ከሆነ ደረጃ ሰጥቶ ይለ እግዚአብሔር አብ እግዚአብሔር ወልድ የሳቡርዲኔሽን የሚባለው እግዚአብሔር አብ እግዚአብሔር ወልድ የመንፈስ ቅዱስ እግዚአብሔር አብ አምላክ ከሆነ ፈጣሪ እሱ ብቻ ከሆነ ጥበብ ሳይኖረው እግዚአብሔር እንዴት ፈጠረ ያሰኛልኩ ጥበቡ ክርስቶስ ነው ከሱ ጋር ህልው ነው አይደል እግዚአብሔር ወልድ አካላዊ ጋር እግዚአብሔር ህልው ነው እሱ ጥበቡ ስላለ እግዚአብሔር በሱ ጥበብ ፈጠረ አይደለ እግዚአብሔር በጥበቡ ዓለማትን የፈጠረው ይሄ ማለት ምን ማለት ነው ጥበብ ወልድ ሳይኖር አልፈጠረም ማለት ነው ስለዚህ እግዚአብሔር ወልድ አካላዊ ቃል ክርስቶስ ፈጣሪ ነው የምንለው ለዚህ ስለዚህ ቅዱስ ጳውሎስም ዓለማትን በፈጠረበት የሚለው ቃል ዓለማትን የፈጠረው በጥበቡ ነው ለምሳሌ አንድ ሰው እኮ አንዲት ትንሽም ጠረጴዛ ትሁን የሆነች አንዲት ነገር ለመስራት መጀመሪያ ዕውቀት ያስፈልጋል አይደለ? ለምሳሌ አንድ ሰዓሊ አንድ ስዕል ለመሳል አንድ ስዕል ስዕሎ ለመፍጠር ሰዓሊ መሆን ያስፈልጋል የስዕል ጥበብ ያስፈልጋል። ያ ሰውዬስ የስዕል ጥበብ ሳይኖረው ያቺን ስዕል መሳል አይችልም። አይደለ? እግዚአብሔርም አምላካዊ ጥበብ እውነት ነው ጥበቡ ከሰው ሁሉ ይለያል። ይሄ የማይወሰን የሚባል አይደለ? እግዚአብሔር ካህሊ ነው ሁሉን ነገር ማድረግ ይችላል ስንል እኮ ጥበብ አለው አይደለ? አንድ ሰው ያስተምራል ይጽፋል ስንል የመጻፍ የማስተማር ጥበብ ጸጋ አለው ብለን ነው ያው የሰዎች ጸጋ ቢሆንም ስለዚህ እግዚአብሔርም ፈጣሪ ነው ክርስቶስ ፈጣሪ ነው ብሎ መነሳት ያስፈልጋል ማመን ያስፈልጋልና መጽሐፍ ቅዱስም የሚነግረን ይሄንን ነው ቅዱስ ጳውሎስ በዚህ በኤፌሶን ላይም የሚናገረው ነገር አለ ኤፌሶን ምዕራፍ 2 ቁጥር 10 ላይ ስለ ኢየሱስ ክርስቶስ ፈጣሪነት ሲናገር ኢየሱስ ክርስቶስ ፈጣሪ እንደሆነ ለምን አቅድም እንዳልነው እግዚአብሔር ስለሆነ ኢየሱስ ክርስቶስ ፈጣሪ ነው በዚህ ኤፌሶን ምዕራፍ 2 ቁጥር 10 ላይ ምን ይላል እኛ ፍጥረት ሆነንና ይላል ቅዱስ ጳውሎስ እኛ ፍጥረት ሆነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል ሰውና መላእክት የተፈጠሩት ስሙን ለመቀደስ ክብሩን ለማውረስ ነው አሁን ቅዱስ ጳውሎስ መልካም ሥራ ያለው ያንን ነው የተፈጠረው ለመልካም ሥራ ነው እሱን አመስግነን ክብሩን ለማውረስ ነው እሱን አመስግነን ክብሩን ለማውረስ የፈጠረን ግን ማነው አለ ኢየሱስ ክርስቶስ ነው ስለዚህ ምን ማለት ነው ኢየሱስ ክርስቶስ እግዚአብሔር ነው ባለፈው እንዳልነው እኮ ኢየሱስ የሚለው ስም መድኃኒት ሆኖ ስለመጣ ነው አይደል ዓለምን ለማዳን ስለመጣ ኢየሱስ አልነው እንጂ አስቀድሞ እግዚአብሔር ነው እኔ በነገራችን ላይ እንደው አሁን ላይ እንደው ስለ ክርስቶስ የሚናገሩ አካላት አንበብሉ ኪዳን ያደረገርኩ የለም አሁን ነብይ የሚሉ አማላጅ የሚሉ አይደለ ከመላእክት መካከል ሚካኤል ነው የሚሉ እነዚህ ደግሞ ጭራሽ ነው ያበዱም ናቸው አውርደውት የፈጣሪውን ለፍጡር የሚከተል ስም ይሰጡ አንበብሉ ኪዳን እንዲህ የሚናገር ጽሑፍ አለ እንዲህ የሚናገርስ ትምህርት አለ የለም አይደለ ለምን አሁን በአዲስ ኪዳን ይሄ መጣ ክርስቶስ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ አንድ አካል አንድ ባህሪ ሆኖ በአጭር ቁመት በጠባብ ድረት ተወስኖ የመጣውን አምላክ የተረዱበት ነገር ነው ግራ ያጋባቸው ባለፈው እንዳልነው እኮ ኢየሱስን ተመልክተው ምንድን ነው ያሉት አይሁድ እናውቀዋለን እኮ ቤተሰቦቹን አይደለ አባቱ የአጸራቢ ዮሴፍ ነው እናቱም ማቺ ማርያም የምትባለው ናት ካለ በኋላ ተሰናከሉበት ነው መጽሐፍ እንዲህ ብሎ ክርስቶስን መሳል በክርስቶስ መሰናከል ነው
ክርስቶስን እግዚአብሔር ነው የማይል ሰው ክርስቶስን አያገኘውም ክርስቶስን ፈጣሪ ነው አይለውም ስለዚህ ኢየሱስ ክርስቶስ ፈጣሪ ነው ስለዚህ ነው ቅዱስ ጳውሎስ እኛ የተፈጠርነው ወይም መልካሙን ስላልማረው በክርስቶስ ኢየሱስ ተፈጠርን እሱ ፈጣሪያችን ነው ያለ ቅዱስ ጳውሎስ መመስከሩ የነው አንድ ታሪክ እንደመልከት በዚህ በዮሐንስ ወንጌል ምዕራፍ 1 ላይ ከምዕራፍ 1 ከቁጥር 2 ጀምሮ ይቅርታ ምዕራፍ 9 ዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ የከናቱ ማይሰን ጀምሮ እውር ሆኖ የተወለደስ በነገራችን ላይ አይነ ስውር አይደለም የሚለው መጽሐፍ ቅዱስ እውር ነው የሚለው አይነ ስውር ማለት በፊት አይን የነበረው ሰው በተለያየ ምክንያት አይኑ የጠፋ ሰው አይኑ ተሰወረ ይባላል አይደል ለምን አይን ነበረው ተሰወረ ማለት ነው ቋንቋው ይሄ ሰው ግን ከመወለዱ ጀምሮ ነው የሚለው አይደል ከመወለዱ ጀምሮ ማለት ሲወለድም የለውም ማለት ነው ከመወለዱ ጀምሮ እውር ነው ይሄ ሰው ወደ ክርስቶስ ሲመጣ ሐዋርያት ተመለከቱና ሐዋርያት አንድ ጥያቄ ጠየቁት ጌታችን ጌታ ሆይ ይሄ ሰውዬ እንዲህ ሆኖ እንዲወለድ ኃጢአት የሰራው እሱ ነው ወይስ ቤተሰቦቹ ለምን በብሉይ ኪዳን በአይሁድ ልማድ አንድ ሰው ሰንካላ ከሆነ ወይም ለምጽ ካለበት አይኑ ከጠፋ ነው የኃጢአት ውጤት ነው ብሎ ነው የሚታመነው እንዲሁ መስዋዕት ሁሉ ወደሚቀርብበት መስዋዕት ማቅረብ አይችልም እንዲህ አይነት ሰው ስለዚህ ያንን ስለሚያውቁ በቃ በኃጢአቱ ምክንያት ነው ይሄ ሰውዬ እንዲህ ሆነ ብለው አስበው ነው አይሁድ ያን ሐዋርያት ገና እየተማሩ ስለሆነ ገና አልደረሱም ወደ ዋናው እንትን አልመጡምና ይሄንን ጥያቄ ጠየቁት ክርስቶስ ግን ሲመልስ ምን አለ እሱም አይደለም ቤተሰቦቹም አይደለም የእግዚአብሔር ሥራ እንዲገለጥ አለ ተመልከቱ የማን ሥራ የእግዚአብሔር ሥራ እንዲገለጥ እንዲህ አለና ምራቁን ወደ አፈር ተፋ እንትፋለ ከዚያ ምራቁን ከዚያ አፈር ጋር አላቆጠ ጭቃ አደረገ በዚያ ሰው ግንባር ላይ አስቀመጠ እፋለው ሄደ በሰሊዮም ተጠመቃለው ያ ሰውዬ አይን አግኝቶ መጣ አይን አልነበረው አይን ፈጠረለት ስለዚህ አይን ፈጥሮ አሳየን ማን ነው አካላዊ ቃል እግዚአብሔር ወልድ ኢየሱስ ክርስቶስ ለምን እግዚአብሔር ስለሆነ እሱ ፈጣሪ ስለሆነ እዚህ ጋር እንደምን እናየው ነገር አለ ጌታችን ለዚህ ሰውዬ አይን ሲፈጥሩ ዴት ነው የተፋው ወደ አፈር አንዴ የሚያሳየን ነገር አለ እዚ ዘፍጥረት ምዕራፍ 2 ላይ እንደሚለው አዳምን ከምድር አፈር አበጀው ይላል አይደል አዳም የተበጀው አዳምን እግዚአብሔር የፈጠረው ከምድር አፈር ነው ስለዚህ ለዚህም ሰው ይሄ ምራክ ተፍቶ ሌላ ቦታ ቆፍ በሌላ ነገር መፍጠር ይችላል አይደል በእንጨትም አይን መስራት ይችላል የሚሳነው አምላክ አይደለም ዝም ብሎም በዝምታም በመናገርም አይደል በትእዛዝም መፍጠር ይችላል ግን ይሄ ራሱ የሚያሳየን ነገር አለ ወደ አፈር ነው ምራቁን ተፍቶ ለዚያ ሰውዬ ከዚያ ጭቃ ጋር አላቁጦ እንትን ያደረገውና ፈጣሪነቱን አምላክነቱን እዚህ ጋር ደግሞ ሌላ የምናየው ነገር አለ አይደል በዚህ ምስጢረ ተዋህዶ እናያለን አይደል አሁን አንድ አካል አንድ ባህሪ የሆነው ክርስቶስ ነው ለዚህ ሰውዬ አይን የፈጠረለት እግዚአብሔር ስለሆነ አሁን መለኮት ብቻውን ነው እንዳንል መለኮት አያጎንብስም ሙሉ በኩል ይሄነዋ ሰውነቱን እናያለን ሰውነት ብቻውን ደግሞ አይን መፍጠር አይችልም መለኮት ተዋህዷል አረለ አንድ አካል አንድ ባህሪ ያለው ክርስቶስን እንዲህ ነው እኛ የምናምነው እሱ እግዚአብሔር ነው እሱ አምላክ ነው ስለዚህ መለኮትን የተዋሃደ ሰውነትን ተዋህዶ አምላክ የተገለጠበት ወይም የተገለጠ ነው ብለን የምናምነው ለዚህ ነው ስለዚህ ያ አምላክ ያ እግዚአብሔር ወይም ኢየሱስ ክርስቶስ እሱ ፈጣሪ ነው ፍጥረታትን የፈጠረ ፍጥረታትን ያበጃጀ ዛሬም የሚበክበ ለዚህ እኮ ነው ቅዱስ ያሬድ ምንድነው ያለው በዚህ ማንቀጽ ብራ ድርሰቱ ላይ ዘይነብር ኡስታስኒኪ ወዘይሴስ ይለኩሉ ፍጥረት ይላል አይደል አበቅፍሽ አዘይነብ ኡስታስኒኪ ያ ስነጂ በበቅፍሽ ወይም በማጸነሽ ይያለ ዓለማትን ይመግብ ነበር ፍጥረታትን የፈጠረ ለምን ፈጥሮ የሚተው አምላክ አይደለማ ስለፈጠራቸው ለምን ፈጠርከን አስቀድሞ ላትችል እንዳይሉ ፈጥሮ የሚመግብ አምላክ ስለሆነ ፈጥሮ የሚመግብ አምላክ ነው ብሎ በዚያ በቅፏ ይያል በማጸናው ይያል እንኳን እንደሚመግብ ማሳየቱ ኢሳይያስም እንዳለው ያንን ጻል ያው አምላክ ነው ብሎ ለመናገር እንዳላፈረው ማለት ነው ቅዱስ ያሬድም ፈጣሪ ነው ለማለት ያንን ጻል ለመናገር ምንም እንትን አላለው ያውቀዋል እድሜ እድሜውን ክልልኩ ያውቀዋል ይረዳዋል ግን ፈጣሪነቱን ከመናገር ወደ ኋላ አላለም ለምን ህፃን እንደሆነ ያውቀዋል ያወነበትን አላማና ኢየሱስ ክርስቶስ ፈጣሪ ነው የምንለው ለዚህ ነው ስለዚህ ኢየሱስ ክርስቶስ እግዚአብሔር ከሆነ አምላክ ነው አምላክ ከሆነ ፈጣሪ ነው ስለዚህ እንዲህ ብሎ መጀመሪያ ማመን ከዚያ ባለፈው እንዳለው መጽሐፍ ቅዱስ የሚተረጎመው በክርስቶስ ባህሪ ወይም በእግዚአብሔር ባህሪ ስለሆነ መጀመሪያ ይሄንን ባህሪውን መገለጫ የባህሪ መገለጫዎቹን ማወቅ ያስፈልጋልና ኢየሱስ ክርስቶስ ፈጣሪ ነው የምንለው መጽሐፍ ቅዱሳዊ መሰረት ስላለ ነው።
በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ እስከ 3 ድረስ በመጀመሪያ ቃል ነበረ ቃልም በእግዚአብሔር ዘንድ ነበረ ቃልም እግዚአብሔር ነበረ ይልና ሁሉ በእርሱ ሆነ ከሆነውም አንዳች ያለ እርሱ አልሆነም ማለት ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ስንል ደግሞ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ከዚህኛው ጥቅስ ጋር ይገናዘባሉ? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል አይደል? በመጀመሪያ ቃል ነበረ። ስለዚህ ይሄንን ጥቅስ አሁን ማስማማት እንችላለን። በመጀመሪያ እግዚአብሔር ሰማይና ምድርን ሲፈጥር ለምን? ለምሳሌ ለይኩን ብርሃን ብርሃን ይሁን አይደል? አን ባለፈው አውድ ምስለስ ላይ ባውቃችን ኮሚቴ ተቀበለዚህ ነው ባለፈው እንዳለ በዮሐንስ 1 3 ላይ ሁሉ በርሱ ሆነ ያለው ዘፍጥረት 1 1 ላይ ያለው እሱ ነው ወይ ነው እነት ነው አው ለምን በመጀመሪያ ቃል ነበር እሱን ማምጣት አለበት በመጀመሪያ ቃል ነበር ብሎ ይለ በመጀመሪያ ሰማይና ምድር ፈጠረ ይላል አይደል በመጀመሪያ ፍጥረታት ሲፈጠሩ እግዚአብሔር ወልድ ሁሉ ስለሆነ በእግዚአብሔር አብ እግዚአብሔር መንፈስ ቅዱስም ሁሉ ስለሆነ እግዚአብሔር ወልድም እግዚአብሔር መንፈስ ቅዱስም በአብ ህልዋን ስለሆኑ እግዚአብሔር በአንድነቱ እግዚአብሔር ፈጣሪ ነው አምላክ ነው ፈራጅ ነው አይደል? ስለዚህ እግዚአብሔር በመጀመሪያ ሲፈጥር ሁሉ ስለሆነ እግዚአብሔር ወልድ ቅድም እንዳልነው እኮ ለይኩን ብርሃን ሲል እኮ በሚስጥረ ስላሴ ትምርታችን ባለፈው እንዳነሳ ነው በኩነት ግብራቸው እግዚአብሔር ወልድ ቃል ነው አይደል? አሁን ለይኩን ማለት ቃል ነው ቃል ማውጣት ነው ብርሃን ይሁን ሲል ያወጣው ቃሉን ነው ስለዚህ ቃሉን ካወጣ ቃላቸው ማን ነው እግዚአብሔር ወልድ ነው ስለዚህ የእግዚአብሔር ወልድ ቃልነቱ የራሱ እግዚአብሔር ወልድ ያብና የመንፈስ ቅዱስ ስለሆነ እዚህ ጋር የምናየው እግዚአብሔር ዓለማትን ሲፈጥር እግዚአብሔር ወልድም እንዳለ ለምን እግዚአብሔር ስለሆነ እግዚአብሔር ስለሆነ ያ ማለት ግን ወልድ ብቻውን አብ ብቻውን መንፈስ ብቻውን ፈጠረ ያን አይደለም አንዱ እግዚአብሔር ሲፈጥር በቃልነቱ ሲፈጥር እግዚአብሔር አብ እግዚአብሔር ወልድ ራሱ ፈጣሪ ስለሆነ እግዚአብሔር ስለሆነ ቅድም እርሶ እንዳሉት ሁለቱን እናስማማለን ስለዚህ በመጀመሪያ የነበረው እሱ ነው ሁሉ በርሱ የሆነ የተባለው ሁሉ በርሱ ሆነ ማለት ፍጥረታት የፈጠሩት ሁሉ በርሱ ስለሆነ ማለት ነው። መልካም። ሌላው ደግሞ በጣም በሀገራችን ላይ በስፋት ያከራከረ ያለ የነገረ ክርስቶስ ሐሳብ አለ። በሮሜ 8:34 ላይ ተመስርተው የተለየ ትርጉም የሚሰጡ አሉ። ክርስቶስን ፈራጅ አይደለም የሚሉ አሉ። ይሄ የእርሱ የማስታረቅ ስራው ከመስቀል በኋላ ማለው ያው ቀደም እንዳልነው ነው ከመስቀል በኋላ ከመስቀል በኋላም ይለም ሰው ከሆነ በፊትም አልነበረም ቀደም እንዳልነው አሁን በብሉይ ኪዳን እግዚአብሔር አማላጅ ነው ተብሎ አልተነገረምም እንደ የትምርትም ይለም አስተምሮም ይለም ክርስቶስ ሰው ከሆነ በኋላ በሰውነቱ ይሄ ሚስጥረ ስጋዌን ሚስጥረ ስላሴን ለመረዳት ሲከብደው ነው ሰው አሁን ሲጨንቀው እኮ ነው ስለ ክርስቶስ ባህሪ ማንነት ስለ ክርስቶስ ማንነት ለመረዳት የሚገልጡ ትምህርቶችን ሰው ለመረዳት ሲከብደው ወደ ተሳሳተ ትምህርት እየመጣ መሄዱ አንዱ ስለሆነና ክርስቶስ ቅድም እንዳልነው የባህሪ አምላክ ነው እግዚአብሔር ነው ፈጣሪ ነው እዚህ ፈጣሪ የሆነ አምላክ በባህሪው አምላክ የሆነ አምላክ ወደ ማን ነው የሚለምነው ባለፈው እንዳልነው ሚስጥረ ስላሴን ስናነሳ እግዚአብሔር አንድ ነው ሶስትነት ያለው አምላክ ነው በአንዱ እግዚአብሔር ውስጥ ሶስትነት አለ አይደለ ነፍስ አንዲት ሆና እግዚአብሔር ያቺ ነፍስ ሶስትነት እንዳት ለያዊት ናት ለባቢት ናት ነባቢት ናት እግዚአብሔርም አንድ ነው ግን ሶስትነት አለው ስለዚህ አንዱ እግዚአብሔር ነው ባለፈው እንዳልነው ሰው ሆኖ ስጋ ለብሶ ዓለምን ለማዳን የመጣው ያ ዓለምን ለማዳን የመጣው ኢየሱስ ክርስቶስ እግዚአብሔር ነው እግዚአብሔር ዓለምን ለማዳን የመጣው ከራሱ ጋር ነው ለማስታረቅ የመጣው ለምን ያንን ወክሎ ያንን መርገም ማራቅ የሚችል ኃይል ያለው አካል አልነበረም ባለፈው እንዳልነው እግዚአብሔር በፈራጅነቱ በአዳም ላይ እንደፈረደ በመሐሪነቱ ይቅር ሊለው ስጋ ለበሰ። ራሱ እግዚአብሔር አይደለ? ራሱ እግዚአብሔር ነው ሰው የሆነው ስጋ የለበሰው። ለዚህ ቆኖ ቅዱስ ጳውሎስ ከላይ በነገራችን ላይ ያው መጽሐፍ ቅዱስን አሁን አንስተን ማየት ስላለብን ነው እንጂ ከላይ ሲመጣኮ ራሱ ስተት እንዳለበትኮ ቃሉ ያሳየናል። ሮሜ ምዕራፍ 8 ላይ ስንመለከት ሮሜ ምዕራፍ 8 ቁጥር 34 ስንመለከት እንዲህ ይላል ከላይ ስንመለከት እግዚአብሔር የመረጣቸውን ማን ይከሳቸዋል ከ33 ጀምሮ ስንመለከት የሚያጸድቅ እግዚአብሔር ነው የሚኮንንስ ማን ነው ጥያቄው አልተመለሰም አሁን ጥያቄ መልከት አለበት እግዚአብሔር የመረጣቸውን ማን ይከሳቸዋል ማን ይፈርድባቸዋል ማን ይከሳቸዋል ማለት ነው የሞተው አለ አሁን ሲመለስ ይልቁንም ከሞታም የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው
አሁን ይሄ ጥቅስ እንዳለ እንደወጣ የሚያሳየን ከላይ ያለው ጥያቄ አልተመለሰ። ኮነነ ማለት የግዝ ቃል ነው። ፈረደ ነው አማርኛ አይደለም አይደል? ኮነነ የሚኮንን ማለት የሚፈርደው ማለት ነው የሚለው ጥያቄ መመለስ አለበት። ስለዚህ መሆን ያለበት የሞተው ይልቁንም ከሞታ መካከለ የተነሳው በእግዚአብሔር ቀኝ ያለው ደግመኛ ስለኛ የሚኮንነው ነው መሆን ያለበት። ስለዚህ ነው የኛ አሁን ያሁኑ መጽሐፍ ቅዱስ ከዋናው ከምንጩ አስተካክሎ እዚህ ጋር ያስቀመጠው ክርስቶስ ፈራሽ ስለሆነ መጽሐፍ ቅዱስም ያንን ስለሚናገር ነው ሰዎቹ ይሄን ያስቀመጡት። እና ኢየሱስ ክርስቶስ የባህሪ አምላክ ስለሆነ ፈራጅ እንደሆነ ነው ቅዱስ ጳውሎስ ከላይ ያስቀመጠው እንጂ ክርስቶስ አሁንም የሚለምን አይደለም። ያንንም ቢሆን እኮ በመስቀል ላይ ቤዛ ሆኖ ቤዛ ማለት እኮ ምትክ ማለት ነው አይደለ? የአዳምን ስጋ ለብሶ አዳምን ተክቶ አዳምን ከራሱ ጋር ለማስታረቅ ስለመጣ ነው አይደለ? የጨዋቸው ቤዛ አዳኝ አዳኝም ነው ምትክም ነው። ምትክ ሆኖ የመጣ ቤዛ ማለት አዳኝም ነውና የአዳም ምትክ የአዳም አዳኝ ሆኖ መጥቷል። ስለዚህ አዳምን ወክሎ ስለበጣ ቀደም እንዳልነውኮ አዳም በራሱ መስዋዕት በራሱ ጮት ራሱን ማዳን አልቻለም። እንዲህ አይነት ንጽህና እንዲህ አይነት ቅድስና በሰዓቱ አልነበረውም አዳም። ስለዚህ የአዳም ጮት መሰማት የማይችል መልስ የሌለው ስለሆነ ራሱ እግዚአብሔር አይ ያንተ ጮትና ያንተ ልመና አንተ ከተፈረደብህ ፍርድ አንተን ማዳን የማይችል ነው። ስለዚህ እኔ ከልጆቼ ተወልጄ አድናሃለሁ ብሎ ራሱ እግዚአብሔር ቃል ገብቶ ሰው ሆኖ ወደዚህ ምድር መጣ። ስለዚህ የሚጮሃቸው የሚናገራቸው ንግግሮች ሁሉ አዳምን ወክሎ የሚናገራቸው ንግግሮች ናቸው። አዳምን ወክሎ እየተናገረ አዳምን ከራሱ ጋር ያስታርቅ ነበር አይደል? ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 6 ላይ እኮ ከራሱ ጋር ያስታርቅ ነበር አይደል? የማስታረቅ አገልግሎት ለኛ ሰጠናል። ያንንም ቢሆን በመስቀል ላይ ተሰቅሎ ዓለምን ለማዳን በመጣበት ሰዓት ያደረገው እርቅ ከራሱ ጋር ለማስታረቅ ነው እንጂ ወደ ሌላ አካል የሚለምን ሆኖ አይደለም። ዮሐንስ 1 ዮሐንስ 10:30 ላይ እኮ እኔና አባ አንድ ነን ነው የሚለው። እኔና አባ አንድ ነን በአምላካዊ ስልጣን በመለኮታዊ ኃይል እኔና አባ አንድ ነን አንለያይም። ለካባሪ ያቆስ እንዳለው አብርሃም በፍጥረት ስርዓት ይስሐቅን እንደሚያዘው ይስሐቅም ያዕቆብን እንደሚያዘው አይደለም። ለመለኮት እንዲህ አይደለም። አብ አባት በመሆኑ ከወልድ አይበልጥም፣ ወልድም ልጅ በመሆኑ ከአባ ያንስም፣ መንፈስ ቅዱስም ትክክል ነው ብሎ ይሄ ዘሩይ ምስላ በመለኮቱ የሚለውን የሰለስቱ ምዕት ኃይማኖት ማረጋገጫ ቃልን በደንብ አድርጎ ነው አባሪ ያቆስም የተናገረው። ስለዚህ በመለኮታዊ ስልጣን አንድ ናቸው። ስለዚህ ባለፈው እንዳልነው ነፍስ ለባቢነት ህያዊነት ነባቢነት እንዳላ ደረጃ እንደማንሰጠው አይደለም። እነዚህ ሶስቱ ሳይኖሩ ነፍስ ናት አንልም። ነፍስም ባህሪዋን መግለጥ አትችልም። ለምን? ነፍስ አንዲት ናት። እግዚአብሔር አንድ ነው ግን ሶስትነት አለው እንላለን እንጂ ሶስት አምላክ ነው ብለን እኛ እናመልክም። ይሄ ትምህርት ነው። ይሄ ወደ ሶስት ደረጃ የማምጣቱ ነገር ነው ወደ ምልጃም እንዲገቡ ያደረጋቸው። ሁለተኛው ደግሞ ስለ ክርስቶስ ማንነት ላልተረዱ ፍጹም ሰውነቱን እየተመለከቱ ባለፈው እንዳልነው መለኮታዊ ኃይሉን ሳይረዱት ይሄን በተዋህዶ የምንረዳውን እነሱ ለይተው ፍጹም ሰውነቱን ብቻ ቀላል ነው ሰውነቱን ለማወቅ። አሁን የሚከብደው መለኮታዊ ማንነቱን ማወቅ ነው። ለዚህ ደግሞ ሃይማኖት ይጠይቃል አይደል? ሃይማኖት ያስፈልጋል። የማይዳሰሰውን የማይታየውን አምላክ እንደና አብርሃም ድምጽ እየሰሙ ታምራትን እያዩ ብቻ ለማመን እንኳን እንደና አብርሃም መሆን ያስፈልጋል አይደል? የአብርሃም ልጆች ከሆናችሁ የአብርሃም ሥራ ስሩ አይደል ያለው አይሁድም። የአብርሃም ልጅ መሆን ማለት እግዚአብሔርን ሳያዩ ማመን አይደል? እግዚአብሔር አለ ብሎ እግዚአብሔርን በመጋቢነቱ በፈጣሪነቱ እግዚአብሔር እንዳለ ማመን ነውና ቅዱስ ጳውሎስ ያንን ቃል የተናገረው አምላክነቱን እየተናገረ መጥቶ ያን ያደረገው የሚፈርደው የሚኮን ነው ብሎ ፈራጁ ነው እንጂ አማላጁን ማስቀመጥ የለበትም። እንትና እኮ ጠቅላይ ሚኒስቴር ነው ብሎ ወርዶ እኮ ያንድ እንትን እኮ ሚኒስቴር ነው ብሎ አይነገርም አይደል? ያ ደረጃውን ጠብቆ ነው የመጣው። ስለዚህ ቃሉን አውጥተውት እንዳስተካክሉት ይሄ ምድብ ማሳያ ነው። ለምን ከላይ ጥያቄው አልተመለሰም ማለት በጥያቄ ምልክት የተቀመጠ ስለሆነ ያ የተበላሸ የቋንቋ ስተት ያለበት ነው። ሁለተኛ ከክርስቶስ ባህሪም አንጻር ክርስቶስ እግዚአብሔር ነው አምላክ ነው ካልን አሁን እነሱ ሲጠየቁ አምላካችን ስንት ነው ሲባሉ ቆይ እኔ የሚሉ ሰዎች አንድ ይላሉ። አሁን ኢየሱስ ጌታችን ነው ይላሉ፣ ኢየሱስ አምላካችን ይላሉ፣ አምላካችሁ ስንት ነው? አንድ ነው ይላሉ። መልሶ ደግሞ አማላጅ ና ይሄ ሚስጥረ ስላሴ ውስጥ ያለውን አስተምሮ ይሄ የአንድነትና የሶስትነትን ነገር አለመረዳት ችግር ነው እና የክርስቶስን የመምጣት ዓላማ አለማወቅ ችግር ነው። ሌላው ምንድን ነው የማስከትለው ጥያቄ፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆችን ከኃጢአት መርገም ለማዳን በቀራኔው ተሰቅሎ ያን ሁሉ መከራ ተቀብሎ ደሙን አፍስሶ ዓለምን አድኗል። ያን ጊዜ በቀራኔው ላይ በዕለት ዓርብ የፈጸመው የመስቀል ላይ ሥራ ዓለምን ለማዳን በቂ አልነበረም ወይ እንደገና ወደ ምልጃ ይገባል ያሉት?
قاعدة من دالو كونو عندنا كريستوس لمن متى عون كريستوس لما دال لمن متى بلنس نتايق نعمل سالة نعمل سالة من دالو أسكدمو بأدام لا يفردو راسو زيابير يعني فرد من سات يميشلو للاك مان ما قلت لهم راسو زيابير نعمل بزي عالم لما دال نمي متى وقال عرات تنگرو جاسفر لغو تال بلن بالله فاسدان البنگر نتمرتاكين عندنا سمونا لبت لمن يبدلوا صوصلهون ولتنيا بموت هاللبت لمن بسولاي يتفردوا فرد موت صلهون صوصتنيا كموت هامكاكل من نسات هاللبت لمن يا علمن لما دار الميمت أوكال موتو بيكر بمواجوش لاي عند قدر كمجة مروجي للا ميمتا فايدة إلا لسي موتو من نسات هاللبت كريستوس موتو قالتنسا بموتو موتاچن مقدلا يتشال لسي عراتنيا بباريون صمونا لبت لسي إهنن يميام الله كاكزيابيرو جي مان ما قال إلا سوم هون سلال لبّت كسوم كاكل نزيت يومنا تشون سوونت مبيت هاتشين مرتو سكوان تواهدو سو هونو متى سوم هون سلال لبّت كزيا وش كزيابي إنه سو يهونو أدرنا كزيابي إنه سو يهونو لذي علمن لما دار لمن متى كزيابي يقولوا أو النسوي تيجون هاي مجلس بنا قرأت لين دايت مرتمي لاجو بيتر شارة كون دايت مرتمي سلال لات كورو هلو نقرأ ما يزاب بات كريستوس علمن لما دار يمت أو دليلا ما نقدر ما دار سلام ما يجلم أيدلهم بقالوا كم دار يجلاد فردنا مهارين تندي تادام من ده يفردو موت ما يفردو موتو بموتو موتن قالوا ما سون ما دان نبربت ما موت نبربت يبدلوا سون أو سومون نبربت سوهونا أيها جو فردنا مهارين تندي لما تادام لك أخجابير إن ديانة كنام لكنه بلو سو كدينة مهلا من ديامنو هلا لك ديانة كن فرجنو كفردو وجه عبلو توي ما سان مسو بس بسولا يم ما يفردام لكنه يما يوصنا عملاك نو سو بلو اندي عملم جمبر نو نا عملاك يما تابتن يدينت منغد علماوك علماوك علم رداتن جمبر نو كدام اندال نو سو يهونو سغاية لبسو اكزيابير اندهونا بتككل علماوك ان علم رداتن جمبر سلوهونا نو عدماج تملكاشو چاچن يتكاتلا شالا شود كيتوبيا ارتودوكس توارو بيتا كريسيان اكبت امنت يتسنجم راقبر نو كويتاشو كنجاگر نهون برقامي باكبروت انغابزالن ملكم مرسي جيتاشن أمراكاشن مدانيتاشن يسوع كرسوس فراجن نتن يمياس هايو بس أفكر سويت مرتوش كل أدم أستمر كاشن قرولن ترو كده من دالنا ياو يسوع كرسوس أخزيابيرنو أخزيابير كونه أملاكنو أملاك كونه فتارينو ودي فراجن مو فتارينو ليه ده ما نمونا يجيلم ده دهولت تكسوتشن دبار لفوا كابولو كيدانم كهادس كيدانم ده أنس أسران لما نقول زي بقولو كيدان أخزيابير تقولو بمية تراسمون أخزيابير سلمي تاوق كده من دانو يسوع كرستوس أمانو إيه لين ميلوم سموراس ليلا درغوم سلمي أسايا جبوس سويتشين لما سالي كدوس داويد بزي بمزمور 49 كتولة تلاي إخزابير لفردن دمي متى سيناكر إخزابير سا كهادي متى وعم لكن هي يارم من ساتين الدر كدمي هو إلان إخزابير قلت إنه يمه تحل مالت عملا كون دالو هذا لك سيارك من الدنيا لا تشوف يقيلا سويتش بتاع ما زنون برا كرستوس سيارك مالتين دو سن الرابي ميا بلان سن التمي ميا تتان سن التامي ميمي فاوسان أملاكاتشن كنيا للي ينو بلو بسو ساوين يابت عم أزنو تكزاو يالو ملاكو سيارقا قاتشو من دنيا لو عايزو عالشو لمن أزناتشو النانتي كلا سوچ يه كان نانتا سيارقا ياجو امجيو تملو سوي مدال من مالت نو اندو سيقان دلب سي مدال يهن ننو كدوس داويت اكزيابير بغيلتي مدال لال يعني نموسي غرابة تقابوبات ملك هيدل لهم هل ያው እነ ሙሴ ባዩት ነገር ግራዊ ከም በኋላ አመነዋል አውቀዋል ተረርተዋል አይደል ያን አምላካዊ ሚስጥር በዚያ መልክ አይደለም አሁን ግን ግልጦ ነው ይመጣል የወቁት ያዩታል ይላል አይደል ዮሐንስ በራዩ የወቁት እንዴት ነው የሚያዩት ሰው ሆኖ ስጋ ለብሶ ስለሚመጣ ግን ሰው ሆኖ ስጋ ለብሶ ያ ሰዎች ያዩት በግልጥ የሚመጣው እሱ ማን ነው አለ ወአምላክነ ሄ ይያረምም እሳት ይነድድ ቅድም ይሁ አምላካችን ያ የሚመጣው አምላካችን ዝም አይልም እንደባለፈው ያን ሲሰቅሉት በጥፊ ሲመቱት ጎንዱን በጦር ሲወጉት መልአክ ሲተፉበት ሲገርፉት ልብሱን እንደዚያ ቀደው ሲከፋፈሉ ዝም እንዳለው አሁን ዝም አይልም ለምን የመጣው ለፍርድ ነው ዝም አይልም ካላ እሳት ይነድድ ቅድም ይሁ በፊቱ እሳት ይነዳል አሁን ይሄ እሳት ዝም ብሎ ምድራዊ እሳት አይደለም አምላክነቱ ይገለጣል يا موسى نبل مالو نا عمل مالو ساتو نا عمل مالو سايق قاتل انداي يوم علتنا اندزيا هونو
عملاق هاوي النتون يجلتا يمت قال نسي يا هاي ميمت أو كريستوس نو يا هاي ميمت أو كريستوس نو بزي برأي مراف هاي أولاد كتر أولاد تلاي من إلال كتاتشن إنه هو بطلو يمت قال إنه هو بطلو يمت قال لي ياندانهم اندس رامت أن إكافل زند واقعي كينا قال لي ياندانهم واقعي مالت يمفرد سلطاني عن لتنيا دمو واقعي مالت ለእያንዳንዱ ሰው በሰራው ልክ አንድ ሰው በሰራው ልክ ዋጋ ይከፈለዋል አይደል በሰራው ልክ የመክፈል ስልጣን ወኔ ጋር ነው ያለው ይሄንን የሉቃስ ወንጌል ላይ 23 ላይ ጌታችን በተሰቀለበት ሰዓት ለዓለም ድነት መድኃኒዓለም አምላካችን በመስቀል ላይ በተሰቀለበት ሰዓት በግራና በቀኝ የተሰቀሉ ሁለት ወንበዴዎች ነበር አይደል ከሁለቱ ወንበዴዎች መካከል በግራ የተሰቀለው ምን አለ አንተ አምላክ ከሆንክ እግዚአብሔር ከሆንክ ራስህንም አድን እኛንም አድን አለ በነገራችን ላይ ይሄ ሰውዬ ተጠራጠረ አይደለ ጥርጥርም አለበት ከሆን ካለው ስለዚህ ጥርጥሩ ስድብ እንደሆነ ሉቃስ ምን አለ ሰደበዋል ክርስቶስን አይደለም አማላጅ ማለት እንዴ ለይቶ ክርስቶስን አማላጅ ነህ ነብይ ነህ መላስ ማለት ማለት ይቅርና በክርስቶስ መጠራጠር ክርስቶስን መሳደብ ነው አንተ እግዚአብሔር ልጅ ኮንክ እኛንም አድን ራስንም አድን ብሎ ሰደበ ብሎ ነው ሉቃስ ይጻፈው ይሄንን ሲል በቀኝ የተሰቀለው ግን ምን አለ አንተ በእንደዚህ አይነት ፍርድ ሳለ ከቶውኑ እግዚአብሔርን አትፈራውም ምን ማን አለ እግዚአብሔር ይሄ በእኛ መካከለ የተሰቀለው ምንም እንኳን ሰው ሆኖ እንደኛ ስጋ ለብሶ በመስቀል ላይ ቢሰቀልም እግዚአብሔር ነው እኛ የተሰቀለው በኃጢያታችን ምክንያት ነው እሱ ግን ኃጢያተኞችን ለማዳን የተሰቀለ አምላክ ነው በባህሪው ንጹህ ነው ስለዚህ እግዚአብሔር እንዴት አጥ በዚህ ሰዓት ወንበዴ ሆነ ተሰቀለ በኃጢያት ላይ ኃጢያት ተሰራለ በዚህ ሰዓት እኮ የሚያስፈልገው ንስሐ ነው አይደለ ንግግሩ ንስሐ ነው የሚያስፈልገው ባይሆን ይቅር በለኝ በለው እንጂ እንዴት እግዚአብሔር እንዲህ ብለ ተሳደበዋል ካለ በኋላ ዞር ብሎ የሶይ ተዘከረን እግዚኦ በውስተ መንግስት ተመልከቱ መጀመሪያ ምን ብሎ ተናገረ ቅድም ብለናል አይደለ አንድ ሰው ስለ ክርስቶስ ለማወቅ መጀመሪያ እግዚአብሔርነቱን ማወቅ ያስፈልጋል ይሄ ሰውዬ እኮ ፈራጅነቱን ለመናገር ለመስከር መጀመሪያ እግዚአብሔር ነው ብሎ መሰከረ እግዚአብሔርን ከቶ አትፈራውም ምን ካለ በኋላ ተዘከረን እግዚኦ በውስተ መንግስት ከጌታ ሆይ በመንግስት በመጣ ጊዜ አስበኝ ዳግም ምጻት አለ የመጀመሪያ ምጻት የመጀመሪያ ምጻት አለ ሰው ለማዳን ዳግም ይመጣል ስትመጣ አስበኝ ምን ማለት ነው የምትመጣው ለፍርድ ነው ስለዚህ በዚያ በፍርድ ሰዓት እባክህ አስበኝ አለው ጌታ ግን ምን አለው ዛሬ ከኔ ጋር በገን የሚገርመው ይሄ ነው ለተምጻት እንዳጠብቅ ዛሬ በመስቀል አንተ እንዳልከው በመስቀል ላይ ተሰቅዬ ሰው ሆኜ የምታየኝ እኔ ክርስቶስ ሰው ብቻ አይደለሁም እግዚአብሔር ነኝ ፈራጅ ነኝ ስለዚህ ዛሬ ትገባለህ ዛሬ ከኔ ጋር በገነት ትሆናለህ እዚህ ጋር የሚገርመው ነገር ምንድነው ፈራጅነቱ መናገሩ ብቻ አይደለም ፈርዶ ነው ያሳየው እዚያ መስቀል ላይ እኮ ፈርዶ ነው ያሳየው አማላጅ ሆኖ እኮ አይደለም ቅድም እንዳልነው እኮ የጮህ ጮት አዳምን ወክሎ ነው የመጣው ያዳምን ስጋ ነው የለበሰው አዳምን ወክሎ ስለመጣ ያዳምን ጮህ እንጂ ከራሱ ጋር ለማስተረቅ አማላጅ ሆኖ አይደለም ፈራጅነቱ መስቀል ላይ ያሳየው ወዲያው ይሄ ሰውዬ ደማተው ልጅ ወደ ገነት ሄደ ገባ አይደል ክርስቶስ እግዚአብሔር ሰው የሆነው አዳምን ለመመለስ አዳምን ለማስገባት ነበር ይሄ ሰው ግን ቀርሞ ገባ እሱም ለነገሩ ያዳሙ ግን ዛሬ ከኔ ጋር በገነት ሆናል ብሎ በዚያው ሰዓት ፈርዶ ገነት አስገባ አምላክነቱን ለማሳየት ከኔ ጋር አለው ተመልከቱ ከኔ ጋር በገነት ሆናል አሁን ከኔ ጋር በገነት ሆናል ሲባል ይሄ በሰው ሰውኛ በሚዳሰውነት ክርስቶስ ወደ ገነት ሄዷል ማለት አይደለም ምሉ በኩል ይሄ እንደሆነ የሚያሳይ ነው ይሄ ሰውዬ ደማተሙን ይዞ በነፍስ አካል ወደ ገነት ሲሄድ ክርስቶስ ደግሞ በዚያ እንዳለ ነገረው አይደል ዛሬ ከኔ ጋር በገነት ሆናል ብሎ እኔ ምን በኩል ይሄ ነኝ እዚህ ቆኖ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርን ያየው አንድስ እንኳን የለም ካለ ባለ በአባቱ እቅፍ ያለው ልጅ እሱ ተረከው እሱ ነገረን ምን ማለት ነው ሲነግረን ሰው ሆኖ ሲነግረን በአባቱ እቅፍ ነበር አይወሰንም ስጋ ለብሶ በመድር ተወስኖ ስናየው በአለም ላይ በአባቱ ቅፍ እንደሌለ እንዳታስቡት ለይቶ እዚህ ጋር የመጣ ፍጡር አይደለም በአባቱ ቅፍ ያለ እሱ ተረከው ስለዚህ በአባቱ ቅፍም አለ እዚህ ባለ ስለዚህ ቆና አባላቆስ ከላይ ሳይወርድ ከታችም ሳይጨመር በማይሰንጅ ተወሰለ ሙሉ በኩል የሆነው አምላክ ሰውን ለማዳን በተለየ አካሉ በተለየ ግብሩ ሰው ቢሆንም ዓለምን ሞልቶ የሚኖር አምላክ ነው ስለዚህ ፈራጅነቱን
የሚያሳየን ይሄ ነውና ኢየሱስ ክርስቶስን ቅድም እንዳልነው እግዚአብሔር ነው ብሎ ማመን አምላክ ነው ብሎ ማመን ፈጣሪ ነው ብሎ ማመን አምላክ የሆነው ፈጣሪ የሆነው ደግሞ እሱ ደግሞ ፈራጅ ነው ብሎ መጀመሪያ ማመን ያስፈልጋል። ይሄን ያላመነ ሰው እንዴት አድርጎ ሌላ ቢናገርስ እንዴት ይፈረድበታልና ስለዚህ ኢየሱስ ክርስቶስ ፈራጅ ነው የባህሪ አምላክ ነው። መልካም የዓለምን ለማዳን ቅድም አራት መስፈርቶችን ነግረውን ነበር። ሰው መሆን፣ መሞት፣ ሞት እንድላደርጎ መነሳት፣ እንደገና ደግሞ ንጽሐ ባህሪ። እሲ ጊዜው ምንም ብሄድ ስለ ባህሪ ሲነሳ እንዲባጭሩ የሚቋጭ ስላልሆነ ባህሪ ምንድን ነው? እንግዲህ በትምህርት ሃይማኖት ውስጥ በጣም ከሚጠቀሱ በጣም መነገር ካለባቸው ቃላት መካከል አንዱና ወሳኙ ቃል ባህሪ ነው። ባህሪ ባለፈው እንዳልነው ስላሴ እነዚህን ቃላትን በትክክል መጀመሪያ ማወቅ ያስፈልጋል። እንግዲህ ባህሪ ማለት የአካል መገኛ ስር ማለት ነው። ምን ማለት ነው? አካል ስራውን የሚሰራበት መሳሪያ ማለት ነው። ለምሳሌ አሁን ውሃ አካል አለው አይደል? ውሃ አንድ ነገር ነው። ውሃ አካል አለው። አካሉን በምን እናቃለን? በጽዋና በማድጋ ሲቀዳ አካል እንዳለው እናቃለን። ባህሪው ምንድነው? እርጥብነት አይደል? እርጥብነቱ የደረቀውን ማራስ የራሰውን ማበስበስ። ስለዚህ አካል አለው ባህሪ አለው አይደል? እግዚአብሔርም ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ አንድ አካል አንድ ባህሪ አይደል? አንድ አካል አንድ ባህሪ። አሁን ፍጹም ሰውነቱን የምናየው የሰውነት ባህሪ ስላለው አምላክነቱ ቅድም እኮ አይተናል አይደል? ያን እንደዚያ ሰውዬ አይን ሲፈጥርለት አይደል? ማጎንበስ የመለኮት አይደለም ሰው ስለሆነ አይደል? ይሄ የስጋ ባህሪ ነው። ማጎንበስ፣ የመተኛት፣ መራብ፣ መጠማት አይደል? መሞት፣ ይሄ የማን ባህሪ ነው? የሰው ባህሪ ነው። አካል አለ፣ ሰባዊ ባህሪ አለ። መለኮታዊ አካል አለ፣ መለኮታዊ ባህሪ አለ። ይሄ በተዋህዶ የምንረዳው ነው። ስለዚህ አካል ማለት ባህሪ ማለት የአካል መገኛ ስር ነው። አካል ስራውን የሚሰራበት ነው። እኔ እኮ አሁን የምናገረው የነፍስ ባህሪ ስላለ ነው አይደል? እኔ አሁን ብሞት አሁን ነፍስ ከኔ ብትወጣ መናገር አልችልም አይደል? ወይም መንቀሳቀስ አልችልም፣ ማሰብ አልችልም። ባለፈው እንዳለው ለምን አካል ስራውን የሚሰራበት ባህሪ ወጥቷል ከኔ አይደል? አይደል? አሁን መተንፈስ። ሌላው ደግሞ ራሱ አካል ራሱ የኔ ሰውነት ደግሞ ባህሪ አለው አይደል? እኔ የተፈጠርኩት ከምንድን ከአራት ነገር ነው አይደል? ንፋስ፣ እሳት፣ መሬትና ውሃ አይደል? ይሄንን መላኩ መላከ ብርሃን አድማሱ ጀምበሬ በዚህ በመድሎተ አሚን መጻፋቸው ላይ ሰው ማንበብ ይችላል። ገጽ 145 ላይ በደንብ አስቀምጦታል። ስለዚህ ስለ ባህሪ በደንብ ነው ያብራሩት። ሰው ከነዚህ ከአራቱ ነገር ተፈጥሯል። ስለዚህ እነዚህ ባህሪዎች በሰው ውስጥ ይታያሉ። የነፍስም ባህሪ ይታያል፣ የስጋውም ባህሪ ይታያል አይደል? እንደየእድሜያችን አይደል? የውሃነት አይደል? የመቀስቀስ፣ የንፋስ የመንቀሽቀሽ አይደል? እሳት የመሆን ነገር ሁሉን ነገር ልንካ የማለት ከዚያ ደግሞ ይሄ አፈርነት ስሜት አለ፣ ወደታች ማጎንበስ፣ ዝቅ ማለት፣ ሁሌ ወቃ ሞትን ማሰብ፣ ይሄ የስጋ ባህሪ ነው። ስለዚህ ባህሪ ማለት የአካል መገኛ ስር እና ደግሞ አካል ስራውን የሚሰራበት መሳሪያ። ይሄንን ባህሪ ምንድን ነው ብሎ አንድ ሰው እንዲህ ብሎ ማወቅ ያስፈልጋል። ሰውም ባህሪ ያለው እግዚአብሔርም ባህሪ ያለው። እግዚአብሔር ባህሪ ያለው ስንል የራሱ ነው፣ ከማንም ያልተቀበለው ነው። ሰው ግን በተፈጥሮ እግዚአብሔር ሰጥቶት የሰጠው ባህሪ ያለ። ስለዚህ ባህሪን እንዲህ ብለን ስንረዳ ክርስቶስንም ማወቅ እንችላለን። መምህር አብይ ጌታውን ጥሪያችንን አክብሮ መጥተው በጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ፈጣሪነት፣ ፈራጅነት፣ ባህሪ ይህን የመሰለ ትምህርት ለአድማጭ ተመልካች ስላስተላለፉ በአድማጭ ተመልካች ስም በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። አድማጭ ተመልካቾቻችን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጽሐፍ ቅዱስን መሰረት አድርጋ የምትናገረውን የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ማንነት ዛሬ አንዳንዶች ባለማወቅ በተለይም ፈራጅነቱን በመቃወም አማላጅ የሚያደርጉ አሉ። ይህን መልሱን መምህራችን በግልጽ ሰጥተውናል። የዚህ መሰረታዊ ምክንያት ግን እንድትረዱት የሚገባው የምዕራባውያን የእጅ አዙር ጫና ነው። ምዕራባውያን ፌብርዋሪ 1888 ኦክቶበር 15 እስከ ፌብርዋሪ 26 ድረስ በርሊን ላይ አንድ ትልቅ ስብሰባ አድርገው ነበረ። ያም ስብሰባ አፍሪካን መቃረጥ ነበር አላማቸው። ሲቃረጡ ያስቀመጡት የአመራር ስልት ስታይል ኦፍ ሊደርሺፕ ከፋፍለህ ግዛው ፖሊሲ ነበረ። ያ ከፋፍለህ ግዛው ፖሊሲ አፍሪካን የሚለያዩበት በቋንቋ፣ በጎሳ፣ በባህል፣ በሃይማኖት አንድ እንዳይሆኑ ለያይቶ የራሳቸውን ተጠቃሚነት ማሳደግ ነበረ። ሃይማኖትን አስመልክቶ
مصحف قدوس اغزابير راسو بباريو عند هو فراجونو ياله اغزابيرن حلت يمياسمسل ايتا عندي غبا يدرغوت مراباوان هون بلو انيا تلايتن انرسو ينيا هاجر تتقامي انديونو لمادغنو بمسرات بمراابو عالم لاي باهون ساعات مصحف قدوس تمرتنا امنت الله يتبلو سيتاي كمصحف قدوس غير تقاراني يهونون يتمساساي صوتا غابتشا سدوم نو ياسقطاون حاطيات مصحف قدوس لاي تفقدوال يالو ناتشو ين عين ياوطا يسنا مغبار غدفت حاطيات تفقدوال كالو بمرايتاشن يسوع كريستوس فراجنت لاي سراواص اسغبتو اندن لاي بيادرغو يميدنق ايدلم يئلتو مراغبراچنن ازي لاي سناتناقق قريوچو مراغبرات اندتكتاتلون باكبروت بمغابزنو